የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ለርሻ ስራ የሚውል መሬት በጎፋ ዞን በመሎኮዛ ወረዳ የይዞታ ካርታ ርክክብ ያካሄደ ሲሆን በርክክብ ስነ ስርዓቱ ላይ የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ኮሚሽነር ፍሳ ጋረደው፣ የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ፣ የመሎኮዛ ወረዳ ምክትል አስተዳዳሪና የግብርና ጽህፈት ቤት ኃላፊ እንዲሁም የአካባቢው ማህበረሰብ ተገኝቷል። ፖሊስ የዜጎችን ሰብአዊና ዲሞክራሲያዊ መብቶችን በማስጠበቅ ዘላቂ ሰላም እንዲሰፍን የሚሰራ ተቋም መሆኑን የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ኮሚሽነር ፍሳ ጋረደው በእርሻ መሬት ርክክብ ወቅት የተናገሩ ሲሆን ሰላም ከማስከበር ተግባር ጎን ለጎን በልማቱ ስራም የፖሊስ ሰራዊቱ በቅርቡ ባቋቋመው ፋውንዴሽን አማካኝነት ተሳታፊ ይሆናል ብለዋል። በአንድ እጃችን መሳሪያችንን ታጥቀን ወንጀልን እየተከላከል፣ በአንድ እጃችን ደግሞ ከአርሶ አደር ወንድሞቻችን አባቶቻችን ጎን ቆመን አንዳችን ለአንዳችን እያጋራን እያረስን አካባቢውን ለማልማት በመካከላችሁ ስለተገኘን ላቅ ያለ ደስታ ይሰማናል። በአካባቢው ሰላምና ደህንነት ለማስጠበቅም ከህብረተሰቡ ጋር በቅንጅት ፖሊስ ይሰራል ብሏል ኮሚሽነር ፍሳ። እነዚህ ህገወጥ ሰዎች እየመጡ የሚያካሂዱት ዘረፋና ግድያ መቆም አለበት። በሰው ህይወት ላይ የሚፈጽሙት ቀልድ መቆም አለበት። ይህንን ደግሞ የማስታገስ ስራ እየሰራን መቀጠል የለብንም። ተጠግተን ችግሩን መፍታት አለብን። እኛ እናንተን የመጠበቅ ግዴታ አለብን። በጭካኔ ወደ እናንተ የሚመጣ ሞት ካለም እኛ ነን መሞት ያለብን። የእናንተ ስራ የእርሻ መሳሪያዎቻችሁን አደራጅታችሁ ለፍታችሁ ሰርታችሁ ህይወታችሁን የሚቀይር የልማት ስራ ላይ ነው ጊዜያችሁን ማጥፋት ያለባችሁ። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው የፖሊስ ፋውንዴሽኑ የእርሻ መሬት መረከቡ የአካባቢውን ሰላም ለማስጠበቅ ለሚደረገው ጥረት አጋዥ ነው ሲሉ የተናገሩ ሲሆን ዞኑም አስፈላጊውን ድጋፍ ለፋውንዴሽኑ ያደርጋል ብለዋል። በዞናችን ይህንን ፋውንዴሽን አቋቁሞ ፖሊስ ራሱ አልምቶ ከህብረተሰብ ጋር ተሳትፎ ከህብረተሰብ ጋር አንድ ሆኖ ጸጥታውን በመሳሪያ ሳይሆን በልማት ለማረጋገጥ ነው ወደዚህ የመጣው። ይሄን የሚሰራ የሰው ኃይል ይሄን የሚሰራ ብርቱ የሆነ የሰው ኃይል ይሄን የሚመስል ደግሞ ጸጋ ተጠቅመን በሰላም እንዳንኖር አንዳንድ ህገወጥ ቡድኖች የሚያስቸግሩን፣ ከዚህ በኋላ ግን እዚህ ቦታ ላይ ትልልቅ ልማቶች ይሰራሉ፣ ሰላም እንውላለን፣ ሰላም እናድራለን፣ ሰላም ሆነን እንሄዳለን፣ ሰላም ወጥተን ሰላም እንገባለን ፖሊስ ስላለ። የመሎኮዛ ወረዳ ከፍተኛ የመልማት አቅምና ተፈጥሯዊ ሀብት ቢኖረውም በጸረ ሰላም ኃይሎች በሚደርስበት ተደጋጋሚ ጥቃት ለሰው ህይወት መጥፋትና ለንብረት መውደም መጋለጡን የመሎኮዛ ወረዳ ምክትል አስተዳዳሪና የግብርና ጽህፈት ቤት ኃላፊው አቶ አሸናፊ ጮራ የነገሩን ሲሆን የክልሉ ፖሊስ በአካባቢው እርሻ ለመጀመር መነሳቱ ዘላቂ ሰላም በአካባቢው እንዲመጣ የራሱ አስተዋጽኦ አለው ብለዋል። በርክክብ ወቅት አግኝተን ያነጋገርናቸው የመርሃ ግብሩ ተሳታፊዎች እንደነገሩን ከሆነ ፋውንዴሽኑ አቅም አግኝቶ የፖሊስ ሰራዊቱን ኑሮ እንዲሻሻል እገዛቸውን አጠናክረው እንደሚቀጥሉም ተናግረዋል። ስራ ያሰራል፣ ሰርቶ የእኛን ያሳያል ሲንል ከፍተኛ ደስታ በደስታ በስሜት ነው ዛሬ እኔ እዚህ ቦታ ይመጣ ባለ ያለ ነገር ካፍለን እንደግፋለን የምለበት ዛሬ ቃል ገብቻለሁ። ህብረተሰቡ ለፋውንዴሽኑ የሚያስፈልገውን አይደለም ህብረተሰብ እዚህ አካባቢ የሚኖረው እኛም ጭምር የሚያስፈልገውን አስተዋጽኦ እናበረክታለን። ለፖሊስ ፋውንዴሽኑ 123 ሄክታር መሬት ስፋት ያለው የእርሻ መሬት መዘጋጀቱን በርክክብ ወቅት ተገልጿል።